እሺ ዛሬ ማትስ ኤስኤቲ ጥያቄዎችን ይዤላችሁ መጥቻለሁ። ዛሬ ጥያቄዎችን እንሰራለን። እሺ አንደኛው ጥያቄ እንስራ። አንደኛው ጥያቄ ስንጀምር a painter ይላል a painter will paint any walls with the same size and shape in the building using a specific brand of paint. The painter's fee can be calculated by the expression NKLH. N number of walls ነው የሚወክለው። K ደግሞ constant with units dollar per unit square በስኩዌር ፉት per square foot የሚወክለውን በዛ የሚከፈለውን ብር ነው የሚወክለው። L ደግሞ ሌንግዙ ነው። H ሄቱ ነው ይላል። ከዛ if the customer asks the painter to use more expensive brand of paint, which of the following is the factor in the expression change? አንድ ቀለም ቀቢ ሊቀባ ነው። ከዛ NKLH በሚባል ፎርሙላ ነው የሚከፈለው። L እና H ታወቀ ነው። ሄት እና ዊድዙ ነው። K ኮንስታንት ነው አለ። N ደግሞ ነምበር ኦፍ ፉትስ ነው። ስለዚህ L H እና N ኳንቲቲ ናቸው ማለት የግድግዳው ነው የሚወሰኑት። ስለዚህ እዚህ ጋር ብቸኛው የሚቀረው L እና H ኤሪያ ነው የሚያገኙልን። N ደግሞ ነምበር ኦፍ ዎል ነው። ስለዚህ ብቸኛው እዚህ የሚቀረው K ነው ማለት ነው። ስለዚህ አሁን እዚህ ጋር በቃ ሊቀየር የሚችለው K ነው። ስለዚህ C ነው እሱ። ሁለተኛ if 3r is equal to 18 what is the value of 6r plus 3 ይላል። እዚህ ጋር ስንሰራ 3r is equal to 18 ይላል። ስለዚህ እኛ እዚህ ጋር ብቻ ማግኘት ያለብን ነገር ያር ዋጋ ነው። ስለዚህ ያር ዋጋ ለማግኘት ኦቨር 3 እናደርጋለን። አር ስንት ይመጣል? 6 ይመጣል ማለት ነው። ስለዚህ አር 6 ከመጣ 6ን እዚህ ጋር እዚህኛው እንትን ላይ ስናስገባው 6 times 6 36 plus 3 39 ይመጣል ማለት ነው። ስለዚህ ዲ ነው መልሱ። ሶስተኛ ጥያቄ which of the following is equal to a ከዚህኛው ጋር እኩል የሆነው ከዚህ መጨረስ የትኛው ነው የሚለው እና ይሄ ማለት በሌላ ጻፍ ስንጽፈው a 1/3 ስኩዌር ነው። ስለዚህ a 1/3 ማለት እንደዚህ ነው። ከዛ a ስኩዌር ማለት ነው። ይሄ በሌላ ጻፍ ስንጽፈው ነው። ይሄኛው እንደዚህ መጻፍ ይቻላል። a 1/3 ማለት ነው። ስለዚህ መልሱ ዲ ነው ማለት ነው። The number of states that joined the United States between 1776 and 1849 is twice the number of states that joined between 1850 and 1900. በ1776 እስከ 1849 ድረስ አሜሪካን የተቀላቀሏት ስቴቶች ቁጥር twice the number of states that joined ከ1850 እስከ 1900 ከተቀላቀሉት እጥፍ ነው። ስለዚህ ከ1850 እስከ 1900 ትንሽ ነው ማለት ነው። ከ1776 እስከ 1849 ከተቀላቀሉት ግማሹ ነው በ1850 እስከ 1900 የተቀላቀለው። ስለዚህ ከ1776 እስከ 1849 30 ስቴቶች ናቸው ጆይን ያደረጉ የሚለው። ስለዚህ አሁን 30 ስቴቶች ጆይን አድርጋ ከዛ ኤክስ ስቴቶች ደግሞ ከ1850 እስከ 1900 ይሄኛው ኤክስ የሚባለው ከ1850 እስከ 1900 ማለት ትንሹ ዋጋ ማለት ነው። ያኛው ደግሞ ስንት ነው ተባለ? ስለዚህ ያኛው የዚህኛው እጥፍ ነው። ስለዚህ 2x ነው። 2x ታሉ እጥፉ ስላለ x ከ1850 እስከ 1900 ስለዚህ የዚህ እጥፍ ይሄኛው እጥፍ ሲሆን ነው እዚህኛው የሚደርሰው። ስለዚህ 30 ነው። 30 እናደርጋለን። ስለዚህ መልሱ ቢ ነው። እሺ አምስተኛው if 5/x is equal to 15x plus 20 which is what is the value of x over 5 ይላል። በዚህ ግልብጥ what is the value of x over 5 ይላል። እሺ አሁን ይሄን ለማግኘት xን ማግኘት እንችላለን በቀላሉ እዚህ ጋር ክሪስ ክሮስ እናደርገዋለን እንደዚህ። ስለዚህ 5x plus 100 is equal to 15x then h እንደዚህ ወደዚህ ጋር ስትሄድ ትቀነሳለች። ስለዚህ 100 is equal to 10x over 10 ሲሆን
ኤክስ ስንት ይሆናል 10 ይሆናል ስለዚህ 10 እዚህ ጋር ስናስገባ 10/5 2 ይሆናል ማለት ነው ስለዚህ ነው መልሱ እዚህ ጋር አንድ መጠይቅ ነው እዚህ ጋር ኤክስ ማይነስ ዋይ ነው ስለዚህ መጀመሪያ ኤክስ እና ዋይን ለየብቻ ማግኘት አለብን ማለት ነው እሺ ኤክስ ቦታ ላይ ሆነች ቫልዩን በእንትን በኢሊሚኔሽን ሜተድ እሺ በሰብስቲቱሽን ሜተድ አምሳሌ ኤክስን ለብቻው እናውጣው ነው 2x is equal to 4 minus 14 እሺ plus y over 2 ስናደርግ x እናገኛለን ማለት ነው ስለዚህ ይሄንን ዋጋ ቀጥታ እንትን እዚህኛው x ላይ መተካት እንችላለን ማለት ነው እሱኛው x ላይ ስንተካው እቺ እንደዚህ ትሆንና 3 ማለት ነው minus 2y is equal to minus 6 ይሆናል ከዛ እቺ ማይነስ ከእቺ ማይነስ 2 ወደዚህ ስትሻገር minus 6 plus 2y ይሆናል እሺ ኦኬ ይሄኛው ደግሞ minus 14 በ2 minus 7 አዛ plus 3y over 2 ይሆናል ማለት ነው አሁን አዛዝሮ መስራት ነው minus 7 እያለች ወደዚህ 6 ወደዚህ ሲመጣ minus 1 ይሆናል እሺ ከዛ 3y over 2 ደግሞ ወደዛ ሲሄድ 2y minus ስንት ይሆናል 2y minus 3 over 2 y ነው 4 minus 3 1 ስለዚህ ስንት ነው ማለት ነው 1 over 2 plus 1 over 2 is equal to 1 over 2y ስለዚህ ለሁለት ሲደረግ y ስንት ይመጣል ማይነስ ይመጣል y እዚህ ጋር አንድ ቦታ ላይ ተከተል y መስራ ስለዚህ 6 ይሆናል ማለት ነው እዚህ 6 ይሆናል ወደዚህ ሲሻገር 14 ማይነስ 6 ይሆናል ማይነስ 20 ይሆናል ስለዚህ 2x is equal to minus 20 ማለት ነው x is equal to minus 10 ማለት ነው እዚህ ጋር minus 10 minus 6 ማለት ነው ስለዚህ ይሄ ደግሞ ስንት ማለት ነው minus 10 plus 6 minus 4 ማለት ነው ስለዚህ c ይሆናል ማለት ነው ቀጥሎ ያለን ደግሞ 7 ጥያቄን እሺ የሚለው እንደ ቴብል ነገር አለን the function f is defined by a polynomial some values of x and f are shown in the table above which of the following must be the factor of f of x f of x ፋክተር ሊሆን የሚችለው የትኛው ነው የሚለን አሁን እዚህ ጥያቄ ላይ እሺ ማንኛውም ማለት እንደዚህ አይጠይቁሽን ሲሰራ እዚሁን the function of f polynomial ይለናል እና ፋክተር ይለዋል ፋክተር ደግሞ በዛው ውስጥ ሲገባ ፋንክሽኑ 0 የሚያመጣው ነው 0 የሚያመጣው እዚህ ጋር ደግሞ 4 ነች x ዋጋ ስለዚህ 4 ከሆነች x - 4 ነው እዚህ ፋንክሽን ፋክተር ሊሆን ይችላል ስለዚህ c ነው ማለት ነው ስምንተኛው ደግሞ the line y equal ይሆናል kx + 4 where k is a constant is graphed in the xy plane if the line contains the point cd where c unequal to 0 and d unequal to 0 what is the slope of the line in terms of c and d ላይኑ c እና d ይዟል ስለዚህ c x ቦታ ላይ y ደግሞ d ደግሞ y ቦታ ላይ ከተንሰራው ማለት ነው d
is equal to c x no okay d is equal to k3 plus 4 ማለት ነው ምን የተባለው what is the slope ማለት k ነች ስለዚህ k ለማግኘት t minus 4 over 3 ማለት ነው d minus 4 over 3 ነው over c ነው እዚህ ጋር ተሰስቸናል c ነች እቺ ስለዚህ d minus 4 over c ማለት ነው a in the system of equation above k is a constant and x and y are variables for what value of k will the equation of with the system of equation have no solution የማይኖር የትኛው ይላል እሺ ለዛሬ ጨርሰናል ለሚቀጥለው ደግሞ ከ9 ጀምሮ እስከ 20 ያሉትን እንመለስበታለን እስካሁን አብራችሁ ስለነበራችሁ አመሰግናለሁ ቴንክ ዩ